የምትወጂው ልወድ እና ቢሆንሳ እማዬ ደስ እንደማይላት እያወቅ እንግዳ ማረፊያው ሲዘጋጃ የው ልበል ማን ሊመጣ ነው? እንግዳ ነው እንግዳ ክፍል ነው የሚያርፈው። አንቺን ምንሽን ይነካሻል? ጥሩ ስም የለውም ታዲያ? ርብቃ አዲሱን አንሶላ እያለችሽ ነው ቶሎ በይ። አንዳንድ ትናንሽ የሚመስሉ ነገሮች ታሪክ ለሚቀይሩ ውሳኔ ያነሳሱናል። ጊዜያዊ ችግሮችም ለዘለቄታዊ መፍትሄ ምክንያት ይሆናሉ። በደህና ጊዜ ያስቀመጥነው ካልታሰበ ወጪና ከማይገመት ጫና ይታደገናል። ቅድሚያ ለሚገባው ቅድሚያ በመስጠት ነገ የተሻለውን ለማግኘት ዛሬ ትንሽ ነገር ለማጣት መወሰንም አስተዋይነት ነው። አዲሱ ያዋሽ ለቤት ግዢ የሚውል የቁጠባ ሂሳብ አገልግሎት ይህን ውሳኔውን ያግዛል። መካከለኛና አነስተኛ ገቢ ላላቸው ሁሉ እንዳቅማቸው ሂሳብ በመክፈት በተሻለ የወለድ ምጣኔና በመረጡት የቁጠባ ቆይታ መኖሪያ ቤት መግዛት ይችላሉ። ቤት ሲያስቡ በአዋሽ ቆጥቡ። ደንብና ግዴታዎች ተፈጻሚ ይሆናሉ። አዋሽ ባንክ። Hey to me, throw your hands up! Throw your hands up in the air! Throw your hands up in the air! Throw your hands up to me! Throw your hands up to me! Throw your hands up! የሰውነት ጠረን ችግር ነው? አዎ, በጣም ያልበኛል። ላብ የሰውነት ጠረን አያመጣም። በውስጡ የተደበቁ ጀርሞች ናቸው። ላይፍ ቦይ ሌመን ፍሬሽ በሎሚ ኃይል ከሰውነት ጠረን አምጪ ጀርሞች ይከላከላል። ላይፍ ቦይ ሌመን ፍሬሽ። አሁንም ጠንካራ ለመሆን ስፖርት እየሰራ ነው። እኔ ደግሞ እንዲያድግ ምረዳው እንዴ ነው። በዛ ላይ ጣፋጭ ነው። ክኖር አንኳር። አሁን ይጣፍጣል። የተስማሙ ይመስለኛል። ከተፈጥሯዊ ንጥረ ነገሮችና ዚንክ የተዘጋጀ ክኖር አንኳር ሲገባበት ሽሮች ይጣፋጭና በንጥረ ነገር ይበለጸገ ይሆናል። ተመጣጣኝ ወርኒ ወይስ ሳሳሪ እንደው አብሮኝ እንኳን ቡሄም ጫፍልጣ እንዴና አስቻለው ግን እትዶ ነው እንዴ ያ ደሙዝ አይደል እንዴ አረ ጉዴ አጅሪ ሙልሙል ሲሆን አጠሩኝ ማረ ትኩስ ዳቦ ይኸው ሙልሙል ዛሬ ተጋገረ እኔ በድሉ አይደለም ዛሬ ካልተሰራውላችሁ የጋሽ ደጉ ልጅ ነው አይደል? እይ በድሉ እኮ ነው በድሉ እኮ ነው ናሩጥ እኔ ምን አጭ ቢቀርስ እንዴ ለምን ነው የሚቀረው እየሸተተኝ እኮ ነው የወሰደው ዳቦ የአደይ ድራማ ስፖንሰሮች አዋሽ ባንክ። አዲሱን ሰንሲልክ ሻምፖና ኮንዲሽነር ይሞክሩ። በኮኮናትና በአቮካዶ ዘይቶች የተዘጋጀ ጸጉሩን በልዩ ሁኔታ ለማለስለስና ለመመገብ ታስቦ የተሰራ አዲሱ ሰንሲልክ በአዲስ መጠን በ700 ሚሊ ሊትር ቀርቧል። የራስ መንገድ ሰለሞን ቦጋለ በድርሰትና ዝግጅት ዛሬም እንደገና በራስ መንገድ ለበጎነት በበርኮታ ፊልም ፕሮዳክሽን ተዘጋጅቶ የቀረበ ወደ ምስል በመቀየር ሰው መሆን ይስማው የተጠበበበት የራስ መንገድ አዲስ ፊልም ሰኞ ነሐሴ 16 በስካይላይት ሆቴል በታላቅ ድምቀትና ልዩ ስነ ስርዓት ይመረቃል። የመግቢያዋ እራትን ጨምሮ 2000 ብር በእለቱ ከሚገኘው ገቢ በሰለሞን ቦጋለ ለሚገነባ ሆስፒታል ግንባታ ማስጀመሪያ ድጋፍ ይደረጋል። ከባድ ነገር። የራስ መንገድ አዘጋጅ አሜዚንግ ፕሮሞሽን እና ኢቨንት። ኦሞ ይበልጥ የማጽናት ኃይሉን ጨምሮ ቀለምን የመጠበቅ ጥቅምን አካቶ በአዲስ አስተሳሰብ ቀርቦለታል።
አዲስ ኦሞ የመነጨከው ንጽህ ቀለሙን ደግሞ ፍክት የማድረግ ልዩ ኃይል አለው። ይሞክሩት።